እሺ ናሳ ሊሄዱ በቀደም እንግዲህ በቀደሚያ እዚህ የሰነበት ቃለ ምልልስ ይደረግላቸዋል ታዳጊዎቹ ይመጣሉ ከናሳ ካሁን በፊት ደርሰው የመጡትም አሉ አንድ ላይ አሰባ ጥሪ ያቀርባቸዋለሁ ኢትዮጵያውያን ትንንሽ ሳይንቲስቶች የናንተን የድጋፍ ጭብጨባ ካልሰሙ አይወጡም እባካችሁ መጀመሪያ ወደ ሰይፉ በኤቢኤስ ሾው ሁላችሁንም እንኳን ደህና መጣችሁ ማለት ፈልጋለሁ ተመልካቾች ከልብ ከልብ እኔን አክብረው ከናሳ በፊት ማለት ስለፈለጋችሁ ኢትዮጵያን ሳይንቲስቶች እንዴት ናችሁ? ሁላችሁም ሰላም ናችሁ? እሺ ከ2000 ተማሪዎች ማለት ተመርጣችሁ ነው? አዎ ሁላችሁም ሳይንቲስት ናችሁ ማለት ነው? ወደፊት የመሆን ሐሳባችሁ እንደዛ ነው? አዎ አንዳንዶች ከናሳ በፊት ለምን ማሳ አይቀድምም ይላሉ። ምክንያቱም በምግብ ራስን መቻል ይያለ ወደ ላይ ወደ ጨረቃ ማሰቡ ከፈረሱ እንደ ጋሪው እንደ ቀደም አይነት ነገር። ለዛ መልሳላችሁ? አዋልበን ማለትም የናሳን ጥቅም ያልገባው ሰው ነው እንዲሚለው እኔ ነኝ ማለት ነው። አሁን ከምላ እሺ ግን የናሳን ጥቅም ያልገባው ሰው እንደዛ ነው። ናሳ ስፔስን ኤክስፕሎር ከማድረግም በተረፈ ደግሞ ኢንፎርሜሽንን ጋደር የሚያደርግልን ሮኬቶችና ሳተላይቶች ሎንች የሚያደርገው ናሳ ከሳተላይት የምናገኘውን ኢንፎርሜሽን ነው የምንጠቀመው። እና ለኮምፒውተር የምንጠቀመው ለስልክ የምንጠቀመው ሁሉ ነገር የምንጠቀመው ከናሳ የምናገኘው ኢንፎርሜሽን ነው። ናሳ ብቻ ሳይሆን ዲፍረንት ስቴሽኖች ስፔስ ስቴሽኖች ከሚያገኙት ኢንፎርሜሽን ነው። ስለዚህ ካለዛ ኢንፎርሜሽን አሁን 21st century ያለው ሰው ሰው አይባል። ከሆነ ሴትዮ ጋር ማውራን ይመስለኝ። በእድሜ ስንት ነው? 15 አመት የኔ የት ነበርኩ ብዬ ወደ ኋላ ስመለስ የሽቦ መኪና ይዤ ሳይንቲስት ሲባል የየትኛው ሳይንቲስት አድናቂ ናችሁ እናንተ? እኛ ብዙ ጊዜ አሁን የተሳተፈ የፈለግ ነው በፊዚክሱ የሳይንስ ዘርፍ ነው። ብዙም እዚህ ቻለም ላይ የምንጠቀማቸው ነገሮች በፊዚክስ ሳይንስ በኩል ስራቸውን የሚሰሩት ብዙዎቹ እኛም የሰራናቸው ሌላ ብዙ ትላልቅ ማሽኖችም በፊዚክስ ዘርፍ ስለሆነ የሚሰሩት እኛ ትኩረት እየሰጠን ያለ ነው ፊዚክስ። አሁን ለምሳሌ ብታደንቀው ሳይንቲስት ማን ነው ከኔ ውጭ? ብታደንቀው ሳይንቲስት ስቲቭ ጆብስን እና አልበርት አይንስታይንን አደንቃቸዋለሁ። ኢትዮጵያ ሳይንቲስት ምንም የለንም እንዴ? እንዴት ነው አለ አንተ ኢትዮጵያ ሳይንቲስት ቅጣው ጅጉ በጣም ታላቅ የሚባል የኢትዮጵያ ሳይንቲስት ነው። አሁን በህይወት ባይኖር እና ለእያንዳንዳችን ኢትዮጵያ ሀገሩ እንዴት እንደሚወክል ፊልሙን ያየው ሀገሩ እንዴት እንደሚወክል ስለሚያውቅ ቅጣው ጅጉ በጣም ለኢትዮጵያን አብሶ ጥሩ ሮል ሞዴል ይሆናል ብዬ አስባለሁ። እኔ እንግዲህ ብዙ ጊዜ አይታችሁ እንደሆነ ልጅ እንደ ልጅ ነው ማደግ ያለበት ይባላል። እናንተ እንዴት ነው እንደ ልጅ ተጫውታላችሁ? ለምሳሌ አባሮች ተጫውታችኋል? አባሮች ተጫውታችኋል? አዎ። ወያዩ ይጨፍራችኋል? አዎ። ሳይንቲስትነትና ወያዩ አብሮ ይሄዳል? ባላንሱ እስከተጠበቀ ድረስ ማይቻል ነገር የለም። ባላንስ መጠበቅ ነው እንጂ። አዎ። ማን ስም አንተ? ኤፌሶን። ለኤፌሶን አንድ ወያ ይጨፍርለት። ወያ ሆዬ፣ ወያ ሆዬ፣ እዛ ማዶ አንድ እንጆሬ፣ እዚህ ማዶ አንድ እንጆሬ፣ የኔ ማይፎን ዩሪ ጋጋሪ፣ ዩሪ ጋጋሪ። ብዙ ጊዜ አሁን ወላጆች ለልጆቻቸው ፕሌይስቴሽን ይገዛሉ ኦር ደግሞ ሽቦጥ ይገዛሉ ምናምን። እናንተ ቤተሰቦች እንደዚህ ያርጉላችኋል? እኔ ራሱ እኮ ስንገጣጥም ፈን ነው አንድ ነገር ነው ጨዋታ ነው የሚሆንልን። እና ከፕሌይስቴሽን እንኳን እሱ ላይ አሁን ከትምህርታችንን ትተን እና ፕሌይስቴሽን ወይም ቲቪ ላይ ምናምን ከማተኮር ይሄንን ብንሰራ ፈንም ነው እንትንም ሊያደርግልን ለወደፊት ለሀገራችን ጥቅም ይውልን። አሁን እናንተ ስትዝናኑም ይሄ ነው ከዚህ ውጭ የሚያዝናናችሁ ነገር አለ? ለምሳሌ ሲኒማ ታያላችሁ?
ብዙ ጊዜ ኢትዮጵያ የሆኑ የመዝናኛ ነገሮች ይችላል ማሁን ፈረንጆቹ የአኒሜሽን ፊልሞች አሏቸው መጻፎች አሏቸው በኢትዮጵያዊ ነገሮች ምትዝናኑ አይመስለኝም አይደለ እናንተ ነው ወይስ ለምሳሌ ራሱ ዘፈኑን ስታዩት የትንን ትረንስ ልጆች ራሳቸው ርጀና መጣና ድቅና ለፊቴ ይላሉ ይሄን ማለት የለባቸው ለነሱ የሚሆን ዘፈን መዘጋጀት አለበት አይደል እናንተ በምን አይነት ነገሮች ነው ምትዝናኑት ብዙ ጊዜ አሁን ለምሳሌ በግሌ ሳየው እኔ ብዙ ጊዜ መጻፎችን በማንበብና ኮምፒውተር ላይ ቁጭ ብዬ ስራዎችን በመስራት በመመራመር ነው ሰዓቴን ባሳልፍ ለኔ በጣም ደስ የሚለኝ ምክንያቱም በጣም ከኮምፒውተር ጋርም ኮምፒውተር ላይ መጠቀምን ፍቅሩ ስላለኝ እና እንደዚህ ምርምሩ ላይ ነው የተሻለ እንደ ጨዋታም ነው የምቆጥረው እንደ መዝናኛ እንደ ትርፍ ሰዓት መዝናኛ ነው የሚሆነው ለኔ እንደዚህ አይነት ነገሮችን የኢኖቬሽን ስራዎችን መስራት ማለት ነው እኔ በበኩሌ ደግሞ የኢትዮጵያዊ ነገሮች ስለሆነ ለምሳሌ ዘፈን ይሄ የሚለቀቁት ምናምን ብቻ እነሱ መቆጠር የለባቸውም አሁን ለምሳሌ ቅድም ያልከው ሆያ ሆዬ ቃጤ ቃጤ ስንጫወት ውጪ ቃጤ ቃጤ ተጫወቻለሽ ፈረንባርኬ ሳይንቲስት ኦኬ እና እነዚህ ራሱ የኢትዮጵያዊ ባህል ናቸው ልጅ ሲያድግ የሚያደርገው ነገር ይሄ ነገር አልጠፋም አሁን ለምሳሌ ኮምፒውተር በመጻፍ ይዝናናል ሱ አይደለ ግን ስናስበው አዲስ አበባ ውስጥ ነው በብዙ ጊዜ እንዲህ አይነት ነገር የሚገኘው ኢትዮጵያን አስፈተካየው ግን ወደ ወጣ ካሉ ከአዲስ አበባ ወጣ ባሉ እንዲህ ነገሮች አያገኙም እና ራሳቸውን የሚያዝናኑት ብዙ ጊዜ በእንደዚህ ባህላዊ ነገሮች ናቸው ስለዚህ እኛ ኢትዮጵያ ውስጥ የኢትዮጵያ ልጆች ስንል ወደ ከአዲስ አበባ ውጪ ማለት ነው እነሱም ደግሞ ሰዓታቸው የሚገሉትና የሚደሰቱት እንዲህ አይነት ነገሮች በማድረግ ነው እኔም መጻፍ አነባለሁ ቲቪ አያለሁ ግን ከዛም በተጨማሪ ደግሞ እንዲህ ቃጤ ጫውታለሁ ገመድ ዘላለሁ እንዲህ አይነት ነገሮች አልቀሩ ዞሮ ለምሳሌ ሙሴ መስለኛል ናሳ ሄደ ነበር ናሳ ሄደ ምን አይተመጣ ናሳ ውስጥ የተለያዩ ሸትሎችን መንኮራኩሮች በዛ ውስጥ የሚገኙ የተለያዩ ጥናቶች የተጠኑ ጥናቶችን ሲሙሌተር እና ደግሞ በናሳ ውስጥ የሚገኙ ሞሎችን ገው ይሰራል ጥያቄ ልጠይቃችሁ የሆነ ሰውዬ ተምሮ PhD ያለው እንበል የሆነ ደግሞ ሰውዬ ያልተማረ ግን ያይጥ መርዝ ፈጠረ ለእናንተ አክብሮት ያላችሁ ለየትኛው ምክንያቱም ፕራክቲካሊ ነው ያሳየው የችሎታውን ፈጥሮታል ግን PhD የሰራው ሰውዬ አሁን ለምሳሌ ከልጅነቱ ጀምሮ በኩረጃ አልፎት ቢሆን የትምህርት ህይወት ምንም እንትን ሊኖር ከተማረውም ራሱ ተምሮም ራሱ PhD ቢስ ፕራክቲካሊ እስካላሳየው ድረስ የሰራው ስራ ዝም ብሎ መቀመጥ ጭንቅላት ምንም አይጠቅም ዝም በተጨማሪ ያ ሰው PhD ማስተርሱን ይዟል ግን አንድ ነገር ለሀገራችን ኮንትሪቢዩት አላደረገም አንድ ነገር እስካልሰራ ድረስ ያ ሰው የኢትዮጵያ ዜጋ ነው አይባልም እና ሌላኛው ደግሞ ይሄ ያይጥ መርዙን የሰራው ሰው አንድ ነገር ባይማርም የሚያቀውን ነገር ሰርቷል እሱም ስለሰራ ደግሞ ሌላ ነገር ስራ ፈጥሯል ስራ ፈጣሪነት ነው የራሱ አሁን ለምሳሌ ለሌላ ሰው ለመቀጠር ብቻ ሳይሆን ለመቅጠርም ማለማለብን ስለዚህ ይሄ ሰው ይሄንን ነገር ስለሰራ እውቀቱን ኢምፕሊመንት አደረገው እንጂ ዝም ብሎ ማስቀመጥ ሼር እስካላረግ ነው ድረስ እውቀት ነው ይላል አሁን ትንሹ የተባለው ልጅ ትንሽ ቤት ሰርቶ እየኖረበት ነው PhD ያዘው ሰውዬ ግን ምንም ያክል ፎቅ ደርድሮ ከውጪ ቁጭ ብሎ ነው የሚያየው ጥቅም አይጠቀምበት ስለዚህ ዋናው ስራ መጠቀም ነው እንጂ ትንሽ ጎጆ ቢሰራም ያ ልጅ ከተጠቀመበት ትልቅ ደረጃ ላይ ያደርሰው ይችላል ይሄ ግን ፎቁን ደርድሮ ቁጭ ብሎ ያረገው በቃ ያለ ጥቅም ስለዚህ ምንድነው የሚያሳየን ትንሽ በመማር ብቻ አይደለም ዝም ብሎ መደርደር አይደለም ጥቅምንም አብሮ በዛው መጠቀም አለብን ያ አቅማችንን ማለት ነው ማውን እዚህ የማያቸው ነገሮች ሁሉ ግጣጥማቸው የሰራችሁት ነው ይመስለኝ አይደል? አዎ። ቆይ ምንድን የሰራችሁት? ሮቦቲክ እጆች ናቸው። ሮቦቲክ አርሞች ናቸው። በሃይድሮሊክ እና በኤሌክትሮኒክስ የሚሰራ ሮቦቲክ አርሞች ናቸው። አርቲፊሻል እጆች ማለት ነው። አርቲፊሻል እጆች። አዎ። ይሄው ነው። ይሄኛው ደግሞ በኤሌክትሪሲቲ ነው የሚሰራው። እስኪ አሁን ይሄ የሚንቀሳቀስ ነገር ነው ማለት ነው? አዎ። እናሳይ? ማሳየት ትችላላችሁ? አሁን እንደምታዩት ይሄ የክሬን ሞዴል ነው በሮቦቲክስ ነው የሰራነው እኛ ባጭር ነገር ሲምፕሊፋይድ አድርገን በቀላሉ ነው የሰራነው አሁን ማሳያችሁ አንድ ቃን ካንድ ቦታን ስተን ወደ ሌላ ቦታ ነው የምንወስደው አሁን ወደ ላይ ያነሳነው ነው ወደ ላይ ካነሳን በኋላ
ወደ ሌላ አቅጣጫ ዩተር ነው ነው ከዛ የምንፈልግበት ቦታ ከአደረስ ነው በኋላ ወደ ታች እናስቀምጣለ ከዛ አቃው ይቀመጥልና ማለት ነው ይሄ ባጭሩ መታየው የተለያየ ኤሌክትሮኒክ በመጠቀም ሁሉም ፈጠራ የሚጀምረው ካንድ ከትንሽ ነገር ነው ከሞዴል ነው የሚጀምረው መኪናም ዲዛይን ስናደርግ ከትንሽ ነገር ነው አንስተን የሚጀምረውና ይሄም የክሬን ውጤት ነው ክሬን እንዴት እንደሚሰራ የተለያየ ብዙ ነገር የተጠቀምናቸው ነገሮች አሉ ሞተር ተጠቅመናን ጊር ተጠቅመናና ዋናው ይሄ ፊዚክስ ነው በፊዚክስ ተግብረን ነው የሰራነው ጊር ሬሾ ምናምን የተለያየ አይነት ነገር ተጠቅመን ሰርተናል ሁለተኛውስ ምንድነው ሙሴ እስኪ ያስረዳን ኪሎ ለትግኒዞ እኔ የኔ ልጅነት አሰፉትና እኛ በዚህ በስትሪንጁ ውሃ እየተራጨን ነበር ያደግነው እናንተ ግን ወደ ሌላ ነገር ቀይራችሁታል እነሱ ሲሰሩ እኔ ላስረዳችሁ እሺ እሺ ያኛው በኤሌክትሪክ እንደሚሰራው ይሄ ደግሞ በውሃ ግፊት ነው የሚሰራው አሁን ይሄንን እንደምታዩት ውሃን በመጠቀም በዚህ ቱቦ ያልፍና ውሃውን በገፋነው ቁጥር የዚህ የውሃው ግፊት ያልፍና እዚህ ድረስ ሲደርስ ውሃው ሲሞላውና የውሃው በሚሄድበት ቦታ ሲያጣ ፕሬሸር ይሰጣል ፕሬሸር ሲሰጣው ይሄ ኦብጀክት ይንቀሳቀሳል ወደ ላይና ወደ ታች ለሁሉም እንደዚህ ነው ይሄኛው ደግሞ ውሃው እንደገና ግፊት በተሰጠው ቁጥር የሚሄድበት ቦታ ሲያጣ እንደገና ይሄንን ይገፋዋል ይጎትቷል በዚህ መልክ ደግሞ ይሄኛው ይከፈታል ይዘጋል ከዛም በተረፈ ደግሞ መሽከርከር ነው ሌላው ስራ እንደዛውም ይሄ ውሃው ግፊት ሲሰጣው የሚሄድ ቦታ ሲያጣው ይሄንን ይገፋዋል ይጎትቷል በዚህን ጊዜ እንደገና ይሄኛውን ያሽከረክረውና ወደ ምንፈልገው ቦታ በውሃ ግፊት ይሰራል ማለት ነው ስለዚህ ይሄኛው በባትሪ እንደሚሰራ ሁሉ በኤሌክትሪካል እንደሚሰራ ሁሉ ያኛው በውሃ ብቻ ነው የሚሰራው በውሃ ነው የሚሰራው እዚህ ጋር ባትሪ ሲሆን ሶርሱ ለኃይሉ ሶርስ የሚሰጠው ባትሪ ሲሆን እዚህ ጋር ደግሞ የውሃው ግፊት ነው ውሃው ሲሄድና ሲመለስ የሚፈጠረው ግፊት ይሄኛውን ኦፕሬት ያደርጋል ማለት ነው ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይቀጥላል ተመልሰናል ወደ ቆምነው ነገር እና እንቀጥል እሺ እንደዚህ አይነት ነገሮች እንዴት ነው ለምሳሌ አሁን ሁሉም ታዳጊዎች ቤታቸው ሊሞክሩት አይችሉም አሁን ለምሳሌ ይሄንን የሚገጣጠም ነገር እንዴት ነው ሊገኝ የሚችለው ይሄ እቃ እዚህ ጋር እንደምታዩ እነዚህ እቃዎች የሃንሶን ሳይንስ እቃዎች ናቸው ወይም ሃንሶን ትሬኒንግ ይባላል ተማሪዎች በየቤታቸው ወስደው መማር ይችላሉ ለምሳሌ ከዚህ ቀደም የምናቀው አንድ ተማሪ ያው ደብተር ማንገቻ ይዞ ወደ ቤቱ ነው የሚሄደው ይሄ ግን እዚህ ጋር ያው ማንገቻው ይታያቸዋል ተማሪዎች የሳይንስም ትምህርት እንደ ቀለምና የጽሑፍ ትምህርት እንደሚማሩበት ቦርሳ ይሄንን አንግተው ሄደው በተግባርም በእጃቸው የዚህ ፕሮግራም አላማው ያው ተማሪዎች ከቀለምና ከቃል ትምህርት በዘለለ በእጃቸው ሃንሶን ትሬኒንግ ያው የተማሪዎችን የበጃቸው አንድ ነገር ፈተው ቆርጠው ቀጥለው ገጥመው እጅ ነው የሚሰለጥ ነው ያ ማለት ከሄድስ ኤንድ ሃንድስ ተዋሃዱ ማለት በሌላ አነጋገር በቀለም ትምህርት በዋይት ቦርድ በብላክ ቦርድ የሚማሩት ነገር ስለ ኢፈርት ሎድ ፈርክለም ተምረን ያው እዛው ላይ ወይ ስዕሉን ግፋቢል ስዕሉን አይተን ነው የምናልፈው እዚህ ጋር ግን ጊሮቹን ራሳቸውን አሁን እዚህ ጋር ፑሊ የተለያዩ የሃይድሮሊክስ አሁን እኛ ብዙ ሰምተናል አባይዳም የሚሰራ አሁን ለሃይድሮሊክስ ፓወር ማመንጨት ግን ስለ ሃይድሮሊክስ ከመስማት በዘለለ ውሃ በዚህ ውስጥ ገብቶ ሲንቀሳቀስ ማየት ያው ሳይንሱን የበለጠ እንድንረዳው ያደርገን ይመስለኛል የዚህ ሀሳብ አመንጭም ልጆቹን አወዳድሮ ወደ ናሳም የመውሰዱ ነገር ሀሳብ የመጣው ከአንተ ነው ከአሁን በፊት ናሳ ሄደዋል ናሳ እንደውም ከአፍሪካ በግሩፕ ሄደው ሲጎበኙ ኢትዮጵያውያኖቹ የመጀመሪያዎች ናቸው በግሩፕ ከአፍሪካ ሲሄዱ አሁን በቀጣይነት ወደ ናሳ ነው የሚሄዱት ናሳ መሄዳቸው እርግጥ ኢንስፓየርድ ሊያደርጋቸው ይችላል ግን የአንድ ተማሪ መጨረሻ ግብ ናሳን ሄዶ መጎብኘት ነው በዚህ
ከሆነ እኔም ጎብኝቻለሁ አይቻለሁ አይ ሰው መረዳት ያለበት አሁን ይሄ ናሳ ናሳ ሲባል አንደኛ ነገር ውድድሩ ይሄ ናሳ የሚሄዱት ተማሪዎች ተብሎ ብቻ ሳይሆን መወራት ያለበት በፊዚክስ በጃችን እየሰራ ነው ሃንሶን ትሬኒንግ ተብሎ ነው መወራት ያለበት አንደኛ ነገር ሲቀጥል ደግሞ እኛ ናሳ መሄድ እንደ ጊፍት ነው እንጂ ይሁን እንደ ፕሬዘንት ለጥሩ ስራ ፕራይዝ ነው እንጂ ለኛ ናሳ የመጨረሻ አላማችን አይደለም ናሳ ሄደን ተመልሰን መጥተን ምንድነው እዚህ እናረጋው ነው እንቀጥ ከዛ ቀስመን እዚህ ምንድነው እናረጋው ለሀገራችን ምንድነው እናረጋው ነው ጥያቄ እና እኛ አሁን ለምሳሌ ከሌላ ተማሪ ወይ ከሌላ ልጅ ተለይተን ወይ የበለጠ ጎበዝ ሆነን ሳይሆን ይሄንን ኦፖርቹኒቲ አግኝተን አንድ ነገር ማረግ አላማ ስላለ ነው ስለዚህ ማንንም ሰው አላማስ ካለው ድረስ ማድረግ ይችላል የፈለገው ነው ተጨማሪ አለ አዎ ዋናው ግቡ እዛ ሄዶ ናሳ ማይታውን ይዘን ምን መጣው ከዛ ከናሳ ቀስመን ምን መጣው እና ለሀገራችንም እናበረክተው ያ የሰው ሀገር ነው የሰው ሰው ሰው የዛው ሀገር ሰው ሰርቶ እኛ ግን ራሳችን ሀገራችን ላይ እዚሁ ሌላ ትልቅ ከናሳ የሚበልጥ መገንባት አለብን እኛ ሄደን አይተን ትልቅ ከናሳ በቃ ካለም ተወዳዳሪ ሆኖ ሰው እኛ ጋር እኛ እየመጣ እንዲጎበኘን ማለት እኛ ይሰራነው እንትን መጥቶ እንዲጎበኘን ማለት በጣም ይገርማችሁ ምናልባት መጀመሪያ የሄዱት የናሳ ላይ እንግዲህ በዚህ ፎቶ ላይ የምትመለከቱት መሃል ላይ አንድ ነጭ ታያያችኋል ጨረቃን የረገጠ አሜሪካዊ ሳይንቲስት ነው ሙሴ አግኝተዋል አዎ ምን አለ ሳይፉ ደና ነው አለ አሚሳርጊዋል ይገርማል አልፍሬድ በጣም ማን ነው ስሙ ጂም ራይሊ ይባላል አቤት ረቀቱ እሺ ምን አለ ለወደፊት ግባቹ የምታረጉት ነገር አንድ ቦታ ላይ ብቻ ለመረስ እንዳይሆንና እዛ ቦታ ከደረሳችሁ በኋላ ተቀጣይ የሆነ አላማ እንዲኖራችሁና የማይሰራ ነገር እንደማይኖር nothing is impossible ነው ነገር እሱ እንኳን ኃይሌ ብሎታል አትለው ይቻላል እኮ ነው ያለው በቻይንኛ እነዚሁ ታዳጊዎች እንግዲህ ይሄው ናሳ በር ላይ ለማስረጃነት ናሳን ስታዩ እኛ ለመገንባት ምናልባት ሙሴ እናንተ ገና ልታዩት ነው መሰለኝ ናሳን ስታዩ እንዴት ነው ግዙፍ ነው አይደል አዎ በጣም እንደው ይችላል ምን ገነባው ይመስላል ራሱ አስትሮኖም ጂም ራይሊ ብሎታል የማይቻል ነገር የለም አሁን እንጦጦ ተራ እንጦጦ አካባቢ ስፔስ ሴንተር እየተገነባ ነው የኢትዮጵያ ስፔስ ሴንተር እና እሱም ከተገነባ በኋላ የራሳችን ሳተላይት ወደ ስፔስ ለቀን ኢንፎርሜሽናችን ወይም ኔትወርኩን በማጠናከር ስራ ላይ ነን ከሱ በኋላ ደግሞ ራሳችንን ይችላል ስፔስ ኤክስፕሎሬሽን እንድንሰራ ሸትሎችን ወደ ስፔስ እንድንለቅ እንሰራለን ብያስባለሁ ስለዚህ መገንባቱ ቀላል ነው የምትለው አዎ እኔ ባለኝ መረጃ መሰረት ናሳ ራሱ አሜሪካውያን በጣም በጀቱ ብዙ ስለሆነ ላልታወቀ ነገር እዛ ሰማይ ላይ ያለ ነገር በጀታችንን ከመናወለው ምድራዊ ችግራችንን ንፍታበት የናሳ በጀት ይታጠፍ የሚሉ ሁሉ ወገኖች አሉ እና ይመስለኛል እንግዲህ ምድራዊ የሆነ ችግር እንደዚህ ያለ ለምሳሌ በምግብ ራስን መቻል ሊሆን ይችላል የህክምና ችግር አለብን ብዙ ነገሮች አሉ ስለ ህዋው ብቻ ማሰቡ ያን ችግር እንዳንፈታው አያረገንም ጎበዝ ያረገናል ምክንያቱም ስፔስ ውስጥ አሁን አዲስ ዲስከቨሪ ካረግን አሁን ለምሳሌ አዲስ ኤሌመንት ወይም ኤሌመንት ካገኘ ለአሁን ለአንድ በሽታ ኪውር ሊሆን ይችላል አንድ ሜዲሲን ሊሰራልን ይችላል ስለዚህ ያን በሽታውንም እየቀረፈን እንገኛለን ሌላ ፕላኔታውን ለምሳሌ ሊቪንግቲንግ የሚኖርበት ፕላኔት ካገኘን ደግሞ እዚህ የቦታ ችግራችን የቦታ መጣብ ችግርን ደግሞ ልንፈታው እንችላለን ማለት ስለዚህ ቆይ ዩፎ ያልታወቁ በራሪ አካላት አለ ብላችሁ ታስባላችሁ እኔ በበኩሌ አላምን ያሉ በርግጠኛ ተረጋግጠ ነገር ስለሌለ ፋልተረጋግጠ ነገር አላምን በዩኤፍኦ ስታስበው ማለት ስለዚህ ያሉ የሉም አሉምም ብሎ መደምደም አሁን አይቻልም ሊኖሩም ላይችሉም ሊኖሩም ላይኖሩም ይችላል እኔ መደምደም በጣም ይከብደኛል ማለት እንትምትለው አዎ ኦኬ እንደሉም እንዳሉም ፕሩፍ ተደርጓል የሉም ተብሎም ፕሩፍ ተደርጓል ስለዚህ ያው 100% ማረጋገጫ እስክናገኝ ድረስ ዝም ነው አዎ ዝም እኔ እና አስተዳደግ አሰኩትና ከእናንተ አስተዳደግ ያ ያነጻጽርኩት ነበር ለምሳሌ እኔ ያደረኩት እንዳንተ ያላረጋችሁት
ማማስካለ ቡና ጠጡ ብላችኋል እናንተ ብላችሁ ታቃላችሁ ጎረቤት ቡና ጥሩ ተብላችሁ አጣቁ ሳይንቲስት ቡና ይጣራም እንዴ እንዴት ነው በጣም ይገርማችሁ የቴ ልጅ ልክ እንደናንተ በእናንተ ትውልድ ነውና በእናንተ እድሜ ነው ያለው እና እናቴ ወይዘሮ አስካለ ጎረቤታችን ናቸው እኔም ድሮ ጠርቻቸዋለሁና ጥራቸው ተባለ የታችን የቴ ልጅ ነው ብናየው አይጣራም ብናየው አይጣራም እናቴ በጣም ተናደደች እንዴ አንተ ወይዘሮ አስካለን እኮ ቡና ጥሩ እኮ ነው መልስ ትለው ጠርቻቸዋለሁ አ ቴክስት አድርጌላቸዋለሁ ይሄ ትውልድ ትንሽ ከሳይንስ እና ቴክኖሎጂ ጋር ያለው ቅርርብ በጣም የፈጠነ ነው አሁን ለምሳሌ ከምታዩት ነገር ወደፊት ሳይንቲስት የሆነ ሐሳብ ነው ያላችሁ ምን ምድራዊ ነገር ለመፍታት እንዲ ነገር ሰራለው ብላችሁ ታስባላችሁ ለምሳሌ ካንተ እኔ መፍታት የምፈልገው በራሴ ኢትዮጵያ ውስጥ እንደሚታወቀው የመኪና ፋብሪካ የለም በግልጽ ሙሉ ማምረት የሚፈልግ ማለት እና እኔ የመጀመሪያው ነው ኢትዮጵያ ሙሉ በሙሉ 100% ሙሉ ኢትዮጵያ ላይ የተመረተ ኢትዮጵያዊ መኪና ማምረት እፈልጋለሁ እና ሁሌ ተቀባይ መሆን የለብንም አሁን አሜሪካ ቻይና ጃፓን የኛን ምርት መግዛት አለባቸው የኛ የኢትዮጵያ ምርት ነው ተብሎ አሁን የውጮቹ ምርት እንደምንገዛው ማለት የኛን በቃ የዓለም ምርት ተወዳዳሪ ሆኖ የኛ በጣም ተፈላጊ ሆኖ መገዛት አለበት እኔ ግን በተመልካቾች ስም አደራምል በዱቤ አንድ መኪና ተሸጥልኛል ችግር አደራህ አንድ አለኝ አይደል አ ችግር አንተስ እኔ ደግሞ በኢትዮጵያ እነዚህ ስፔስ ሸትሎቹ ወደዛ ይሄዱ ምናምን አልተከፈተ መንጦጦስ ዝም ብሎ ስለ ሳተላይቱን ምናምን ነው የሚያዩት እንጂ የሚሄድ ሮኬት ምናምን የለም እኔ ደግሞ እነሱን እንደ ናሳ እንዳለ መክፈት ነው የምፈልገው ኢትዮጵያ አንተ የራስህን የሆነ ናሳ መክፈት ነው የምፈልገው እነሱ ሌሎቹ እኛ ጋር መጥተው እንዲጎበኙ ነው የምፈልገው አንተው ናሳ እንደሄድከው ሁሉ የአሜሪካን ህጻናት መጥተው ኢትዮጵያውን ኦኬ ማን ነው ስሙ ዳጋ ዳሳ ብለናል ናሳ ተቆላል ቆማ አንተስ እኔ በግሌ አሁን ኢትዮጵያ ውስጥ ኤሌክትሪሲቲ ሙሉ ለሙሉ ተሷፍቷል በያላስም ስለዚህ አሁን አብዛኛው ግዜ ኤሌክትሪክ ለማመንጨት ምንጠቀመው የውሃ ፓወር ሃይድሮሊክስ የታዩ ዊንድ ፓወር ምናምን ምንጠቀመው ግን መቼም የማያልቅ ፓወር አሁን ግራቪቲን ተጠቅመን ኤሌክትሪሲቲ ማመንጨት ነው ፈልገው ስለዚህ ሌሎች ሀገሮችም የኛን ኤሌክትሪሲቲ እየተጠቀሙ የሸጥን ገቢ ማግኘትና ደግሞ ለራሳችን ኢትዮጵያ ሙሉ ለሙሉ ኤሌክትሪሲቲ ያላት ሀገር ናት ተብሎ እንድትጠራ ነው ፈልገው መብራት ሄደ የሚለው ነገር እንዲቆም ነው አንተ ሁሌ መብራት መኖር አለበት አንተስ እኔ በኮምፒውተር ኢንጂነሪንግ በኩል ለሀገሬ ማበርከት የምፈልገው ብዙም የተስፋፋ አይነት ዘርፍ አይደለም በሀገራችን ውስጥ እና ሁሉንም ቃዎችን ምን መጣው ከውጪ ነው ኦፕሬቲንግ ሲስተም እኔ ዊንዶውስ ነው ማክ ነው ኢትዮጵያዊ የለም ስለዚህ አሁን እኔ መስራት የምፈልገው የራሴን የናፕል እጥፍ የሚያካክል የራሴ የሆነ ካምፓኒ የኮምፒውተር ማምረቻ ካምፓኒዎች እና ደግሞ በኮምፒውተር ሴኩሪቲ አሁን በኢንተርኔት ላይ ጥቃቶች በጣም እየበዙበት የመጡበት ጊዜ ነው የሃክ መደረግ አዎ ሃክ መደረግ በጣም በሱ የመጣበት ጊዜ ነውና የሃይድሮኤሌክትሪክ ኢንፍራስትራክቸራቸው የኤሌክትሪክ ለምሳሌ የባቡር ዝርጋታ ሂደቱ አለ እነሱን ከጥቃት መከላከል አለብን ለምሳሌ አሁን ባቡሩ አንድ ሰው ጥቃት አድርሶበት አቅጣጫን የሚሄድበትን ቢቀይር የስንት ሺህ ሰው ህይወት ነው ሊጠፋ የሚችለው የኛም ልንኖርበት እንችላለን በዛን ጊዜ ስለዚህ ራስንም ሰውንም መጥቀም ነውና ያው ስለዚህ ባቡሩን መጠበቅ ነው አንተ ደግሞ አስተዋል ቤቢዬን ግን መጠየቅ መፈልገው ዝም በሉ እስኪ እናንተ አሁን ምን ያረኩ ነው? በስኪርቶ ካሴትን ያስከረ ካሴት ታቀያለሽ? ምን አልባት የትውልድ ያቀም ብዬ ነበር ካሴት ታቀያለሽ አንቺ? ምንድነው ካሴት? እዛ ውስጥ ዘፈን የሚሞላበት። አንቺ ሳይንቲስት አይሸወድም ልጅ? ምን ለመሆን ነው የምትፈልጊው? ሳይንቲስት ምን ለመፍጠር ነው የምትፈልጊው?
ኢትዮጵያ ሀገር ውስጥ ብዙ የተቸገረ የኔ ቪዲዮዎችን ረድቼ ለነሱ አስተመረይ እነሱንም አስተመረይ የበለጠ ሰዋቂ እነሱም ተመረው የሆነ ነገር ፈጥረው እኔም ናሳ በላይ አሜሪካን ሀገር የሚፈጠረው ከናሳ በላይ ፈጥሬ እዚህ ሌሎች ሀገሮች እንዲመጡና እንዲማሩ ከዚህ እነዚህ ቃዎችን ከዚህ እንዲገዙ ሰርቼ ስንት ዓመትሽ ነው? 10 10 ኦኬ። ናሳን በአሁኑ ትሄጃለሽ አይደል? አዎ። ኦኬ። ምንድን ነው ለምሳሌ አሁን ናሳ ለመሄድ በጣም ጓጉተሻል? አዎ። ኦኬ። እዛ ስቴጂ ምን አይነት ነገሮች ነው የምትጠብቂው? እዛ ካሉ ሳይንቲስቶች ጋር ምን ለማውራት አስበሻል? እዛ ያሉትን አሁን ሙሴ እንዳለው እዛ አንድ ሰውዬ ረግጧል የሆነ ሙኑን እሱ ሰውዬ በፎቶ ያለው ጓደኛዬ ይህ ሳይንቲስት አዎ ጨረቃን ረግጧል። አንቺ ደግሞ እሱን ልትረግጨው ከእሱ ጋር ምን አይነት እንዴት እዛ ያየውን ነገር ማውራት ፈልጋለሁ ከእሱ ጋር ዲስከስ ማድረግ እና ሳድግ እዛ እሱን እኔም ጨረቃ መርገጥ ፈልጋለሁ። ልዩነታችን ነው እኮ እኔ የሚገርመኝ። እኛ በቃ በዘፈን ነው ጨምረቃ ድንቡል ቦቃ ብለን እዚጋ፣ እናንተ የምትረግጡ ናችሁ። አንቺስ? እኔ ደግሞ አሁን እንደምታውቁት ኢትዮጵያ ውስጥ ከብዙ ከፖፕሌሽናችን ብዛት ያለው ስራ ፋርመር ነው፣ ገበሬዎች ነው። እና ገበሬዎቹ የሚያመርቱት ግን ለፖፕሌሽናችን እንዳለ በቂ አይደለም ምርቱ። አሁን ግን ዌስተርን ወይ ደግሞ የውጭውን ዓለም ካየ ከፖፕሌሽኑ 2% የሚያክል ፋርመር ኖሮ የፖፕሌሽኑ ምርት እንኳን ለነሱ ጠብቃቅቶ ትርፍም ኤክስፖርት ይደረጋል። ስለዚህ እኔ አሁን አቅሙን ባይፈቅድልኝም ሳድግ በየኢትዮጵያ ሪጅኖች እየሄድኩኝ ችግሩን ፈልጌ ለችግሩ ደግሞ ሳይንቲፊክ መልስ አምጥቼ እኛም እንኳን ኢምፖርት ትተን የእቃችንን ኤክስፖርት እንድናደርግ ነው፣ በትሬድ እንድንታወቅ ነው የምፈልገው። እኔ ግን ምን ጠብቄ የነበረ የዓለማችሁ ላይ ማለት ነው፣ ዝም ብዬ ሳስብ ሳይንሱን ብቻ ነው። ፖለቲካ ውስጥ የመግባት ሀሳብ የላችሁም ወይ? ሳይንቲስት መሆን ፖለቲከኛ እንዳይሆን ያደርጋል? እንደ ሰው ፍላጎት ነው። ከሳይንስና ፖለቲክስ ብዙም አይቀራረቡም እና ሳይንስ ለብቻው ነው፣ ፖለቲክስ ለብቻው ነው። ብዙም የሚያመሳስላቸውም ነገር ብዙም የለም። እና ሳይንስ የራሱን ፊልድ ነው፣ ፖለቲክስም በራሳቸው የተለያዩ ሁለት መንገድ ማለት ነው። አንድ ወደ ግራ፣ አንድ ወደ ቀኝ። አሁን እያልከኝ ያለው ሳይንቲስት ፖለቲከኛ ለመሆን ይፈራል ነው? አይ ሳይሆን፣ ወደ ሳይንስ ፍቅር ካለክ ሳይንቲስት ፈጣሪ ነው የምትሆነው። የፖለቲክስ ፍቅር ደግሞ ካለክ ተከራካሪ፣ ሀገርን ወይም የምትወደውን ነገር በፖለቲክስ በቃ የቤስት የምትለው ጥሩ ደረጃ የምትለው ፖለቲክስ ላይ ለማድረግ ነው። እና ከዚህም በተጨማሪ ደግሞ ሳይንስና ፖለቲክስ ግራና ቀኝ ናቸው ስንል አሁን እኛ ሳይንስን እንወዳለን አይደለም? ለሳይንስ ኮንትሪቢዩት ባረግን ቁጥር ግን ለብቻው አይደለም። ሳይንስ ኮንትሪቢዩት ያደረግ ነው ደግሞ ፖለቲክስም ላይ ኮንትሪቢዩት ያደርጋል። ለብቻው የሰራ ነው ስራ ፖለቲክስ ውስጥም ይገባል፣ ዞሮ ዞሮ ማለት ነው፣ ለሀገር ስንጠቅም። ስለዚህ እኛ ሳይንስን ብንወድ ፖለቲክስን የሚወድ ሰው አለ። አልበርት አንስታይን ለምሳሌ ሳይንቲስት ነው። እስራኤልን እንዲያስተዳድር ጥያቄ ቀርቦለት ይህን ታሪክ የሚያውቃል? ስለሱ ነገር ነው። እሺ፣ አልበርት አይንስታይን ሳይንስ በጣም ማይ ህይወቴ ኢኩዌዥን ነው ብሏል። ህይወቴን ሙሉ በኢኩዌዥን ነው የምወደው። ግን በዚዮኒዝም ያምን ነበር። ማለትም ጂውሾች፣ አለም ላይ ያሉት ጂውሾች ወደ ናቹራል ቦታቸው ወደ ጁላንድ እንዲሄዱ ነበረ ሰጀስሽኑ። እና ይህንን ሲያወራ ዚዮኒዝም ላይ በጣም የጀርመን ሳይንቲስቶች ተበሳጭተው ነበረ። እና ከጀርመን ተከልክሎ ነበር የሆነ ሰሞን። እና ሲከለከል ከዛ አስወጥተውት አሜሪካ እየኖረ ሳለ የእስራኤል ፕሬዚደንት ሁን ተብሎ ኦፈር ተሰጥቶት ነበር። ሲሰጠው አይ እኔ አልፈልግም አለ። ፖለቲክስና ኢኩዌዥን እኩል ሊሄዱ አይችሉም። እኔ ኢኩዌዥን ስሰራ አለ የሚቀመጥ ነገር ነው ለዘላለም፣ ግን እኔ ፖለቲክስ ውስጥ አልገባም አለ ብሎ ዲናር። ስለዚህ እናንተም ልክ እንደ አልበርት አንስታይን ማሰብ ያለብን መስራት ያለብን ሳይንሱ ነው ብላችሁ ታስባላችሁ ማለት ነው? ነው ከመሀል ጠቅላይ ሚኒስትር መሆን ይፈልጋል። እኔ አሁን ትንሽ ቆየት ብዬ
ማለት በሳይንሱ ተገፋቢ በዙ ኮንትሪቢዩተር አድርጌ ካለ ትንሽ ቆይት ካልኩኝ በኋላ ደግሞ ሀገሪን ባስተዳደር ደስ ይላል። ዝም ብዬ ሳስብ አንተ ተክላይ ሚኒስትር ከሆንክ በኋላ የሆነ እንግዳ ሲመጣ እኮ አታናገርም። አንድ ነገር እየሞከርኩ ነው ቁጭ ብሎ ይጠብቀኝ። ይሄ ይመስለኛል ሁለቱ ጎን ለጎን ካሌዳ አስቸጋሪ የሚሆን ይመስለኛል። ያው መጀመሪያ የሳይንሱን ዘርፍ የምፈልጋቸውን ስራዎች በደንብ ባጣርቼ ሰርቼ ትንሽ ከገፋውበት በኋላ በሳይንሱ ልክ ብዙ የማስባቸውን ነገሮች ካሳካው በኋላ እንደ ቀጣይ ደግሞ የሁለተኛ ህይወት ያላማ አርጌ ነው ያው ሀገር እንደመንባት ያስኩት። በነገራችን ላይ እዚህ ማላችን ያለ ሙሴ ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሆነ ሽልማት ተቀበልሃል አይደል? አዎ። ምንድነው የተቀበልከው? የተሸለምኩበት ምክንያት በመጀመሪያ በግሌ የሰራሁት ፈጠራ ስራ ነው። ሶላር ኩከር ነው የሰራሁት። ሶላር ኩከር የፀሐይን ብርሃን በመጠቀም ሂት ኤነርጂን ይፈጥራል። ሂት ኤነርጂን ከፈጠረ በኋላ የተለያዩ ነገሮች ምግብ ማብሰያ፣ አሁን ለምሳሌ በገጠሩ አካባቢ ኤሌክትሪሲቲ አልገባም። ኤሌክትሪሲቲ ካልገባ ደግሞ የፀሐይን ኃይል የማያልቅ ኃይል ነው። የፀሐይን ኃይል ተጠቅመን አሁን የምግብ ፍላጎታችንን የምግብ ማብሰል ፍላጎታችንን ብንቀርፍ ጥሩ ይሆናል ብዬ ነው የሰራሁት። ይህን ፈጠራ ስራ ማለት ነው። እና ከቤተ መንግስት ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የሜዳሊያ ሽልማት እና የገንዘብ ሽልማት ተቀበልኩ። ገንዘብም ተሰጥቷል ለፈጠራ ስራ እንግራዳይ። ምን አሉ ግን ሲሸልሙ? በርቶ ሰላም ነው ማለት የምትፈልጊው ነገር አለ? አዎ፣ አንድ ነገር ስጦታ አዘጋጅተናል። የሚፈነዳ ነገር ነው። እኔ እንደ ሳይንቲስት አላምንም። ቆይ ይሄንንማ ዝም ብዬ አይደለም ከፍተው። ቆይ እስኪ የትኛው ነው? አስትሮናንት እንኳንም ጨረቃ ላይ አልወጣው። ምንድነው ጉዱ? እስኪ ስጦታውን ናስ። ዋው በጣም እውነቱን ለመናገር ከልብ ነው የማመሰግነው። ናሳን በናሳ ልቀበለው ብዬ ነው። የናሳ ኩባያ ነው። ናሳ ኩባያ እዚህ ጋር ተቀምጧል። ማመስገን የምትፈልገው አካል ካለ ሰናክሬም? ይሄ ጉዞ በስፖንሰር ማለት ግማሹን ስፖንሰር በማድረግ የረዱንን ኢትዮጵያ አየር መንገድና አዲካን ማመስገን እንፈልጋለን። እዚህ በማስከተል ደግሞ እንግዲህ ከመሄዳችሁ በፊት ሰይፉ በኤቢኤስ ሾው ለእናንተ የሚሆን የሰርከስ ትርኢት ዋን ማን ሾው ነው፣ የባርኔጣ ሾው ነው። እሱን ጋብዛችኋለሁ። እሱን ትመለከታላችሁ። በሰላም ይመልሳችሁ። አይዟችሁ። ኦኬ። Thank you.
አትፈልገውም ማደል? ለማንኛውም ለጸጋዬ ባርኔጣ ባካችሁ። ያው እንግዲህ ይሄ ለእናንተ ክብር የተጋበዛችሁት የጸጋዬ ባርኔጣ ልዩ ሾው ነው። እናንተም በሰላም ተመለሱ። የሰይፉ በኤቢኤስ እንግዳ ስለነበራችሁ ከልብ አመሰግናለሁ። ኤስ አመሰግናለሁ።